ሰላም አለይኩም ረህመቱላሂ ወበረካቱሁ ዲና ተከብራችሁ እህት ወንድሞቼ እንዴት አላችሁ ደህና ናችሁ የኛ ደና ነን እናንተ እንዴት አላችሁ ብዙ እህቶቼ ማለት ነው የኔ ሀሳብ የኔ ጭንቀት አስጨንቋችኋል ብዙዎቻችሁ በኮሜንትም በውስጥም እየገባችሁ በኢሞም በዋትሳፕ እና እንዴት ወንሽፋጡማ እንዴት ወንሽ ዱለቱ ሽምግልናው ምን ተፈረደልሽ ያንች ብጤነን ብላችሁኛል እና ያው እንግዲህ ሽምግልናው ትናንትና ትጠናቋል ማለት ነው ያው ለ አምስት ነው እንዳልኳችሁ ለሀያ አምስት ተጠናቀቀ በኢትዮጵያ አቆጣጠር ማለት ነው ያው እንግዲህ ሽምግልና ታቃላችሁ በጣም ከባድ ነው አንድ ሰው እንግዲህ ይፈርድልኛል ያግዘኛል የእኔ ዘመዴ ነው ምናምን የሚባል ነገር የለም ከሱም ከኔ ያለ ያው ለፍርድ ነው ማለት ነው እና እንግዲህ አስራ አንድ አመቷ ነው በሀያ ሺ ብር ታስቦ የአስራ አንድ አመት ትሰጠኛለ ነበር ያለው ም ይህን ስሰማ ደግሞ በጣም ነበር የተናደርኩት እንኳን በአስራ አንድ አመት አደለ የተያድኩ ዘጠኝ አመት ከስድስት ወሬ ነው እሱ ግን አስራ አንድ አመት ብሎ ነበረ ግን ቢሆንም ሁለት ምና ሚሊዮን ቀርቶ እኔ ሁለት ሺ ራሱ ለመስጠት ፍቃደኛ አልነበርኩም እና ዝሮ ዝሮ ያው እንግዲህ ሽማግሌ አውጥቶ አውርዶም አምሳ ሺ ብር ትከፍል ያለሽ አምሳ ሺ ብር ክፈይ ተባልኩኝ ማለት ነው እኔም አልከፍልም ብዬ ያው አፍርሽ የነበር የተነሳሁት ወንድሜ ግን ምንም ይሁን ምንም ያው የልጆችንም ቀለብ ከተበድር የሚሆን ምንም ይሁን ከፍላ ነገር አልፈልግም ፈልገው ሰላም ነው አለና ያ ወንድሜ የታረቀበት ማለት ነው ያው እንግዲህ ወንድሜ ማለት ደግሞ ትልቅ ወንድሜ አባት መተክ ነው እና እኔም ከወንድሜ ቃል አልወጣም ብዬ በሀምሳ ሽብር ታረቅኩኝ ማለት ነው እና ያው እንግዲህ ሀምሳ ሽብር ከፍያ ያለሁ ማለት ነው እና እናቴ ይሁን ችግር የለም ብላለች ልጅም ያው ሁላችንም ተመካክረንበታል ችግር የለም አንቺ ደህና ሆኚልን ገንዘብ ደግሞ ለሚጠፊ ነው ይገኛል እና ሀምሳ ሽብር ምንም ማያት አይደለም አሉኝ እኔም ያው ፍቀደኛ ሆኜ ወንድሜን የወንድሜን ያው ሀሳብ እኔም ደግፌ ሀምሳ ሽብር ከፈልኩ ማለት ነው ሀምሳ ሽብር ከፍዬ ያው በፍርድ ቤት ሁላችንን አጸናን ማለት ነው ፍርድ ቤት ግን ለምን ይላችኋል ገና መጀመሪያ ስትሄዱ ይሄን አካፍሎች ነው ወይ ይሄን ሰጥቶች ነው እንዴት ሆነች ታረቅሽ ብሎ በጣም ነው የሚጠይቀው ማለት ነው ማለትም በተለይ ሸሪአ ለሴቶች በጣም ነው የሚደግፉት ማሻአላ ላይክ ነው እና እኔ በቃ ምንድን ያስጠላኝ ነገር ችሎት መመላለስ ሁልጊዜ እኔ አብዛኛውን ገፋፍቶኝ ልታረቅ የፈለግኩበት ነገር ፍርድ ቤት መመላለሱ እንዴት እንደሚያስጠላችሁ እንደገና ደግሞ የኔ ቢጤዎቹ ስደተኞች እዛ ፍርድ ቤት ላይ እንዴት እንደሚንገላቱ እነሱ እነሱን ራሱ ሳይ በቃ ይቅርብኝ እኔ የማንም ሽንት ቤት አጥቤበት የሰው ፊት ተገርፌበት ስንት ጋዝ ፊታችንን ጠባብሶ ነው ብር የተገኘው እና አላህ እንግዲህ እሱ ጥሩን ነገር ለእኔ ይሻልኝ ለእሱም ደግሞ እስኪ ይብላውና የወፍርበት ወይም ይክበርበት ብዬ ታርቄበት ማለት ነው እና ያው እንግዲህ አብሽሩ እናንተ ደግሞ ያው ፍርድ ቤትን ቢሁት ብትከሱ ሸሪአም ሆነ መደበኛ ፍርድ ቤትን ብትከሱ ማለት ነው ወደ ቤተ ጉባኤ ወይም ወደ ሽምግልና ይመልሳችኋል ምንም ቢሆ ማለት ነው ምንም እናንተ አኛም አንፈልግም ሽምግልና እንፈልግም በህግ ነው እንዲያልቅልም የምንፈልገው ብትሉ እንኳ ራሱ ግዴታ ይመልሳችኋል ግዴታ ማለት ነው ሽማግሌ መጀመሪያ አይቶባችሁ ነው ፍርድ ቤት የሚያየው ማለት ነው እና አይ ለምን በሽማግሌ እንደዚህ ከሆነ ለምን በፍርድ ቤቱ ያልቅ ነበር ልትሉ ትችላላችሁ እኔ ደግሞ እንግዲህ ሽማግሌ ሲባል በችግራችሁ ጊዜ ተስንት ሀገር ነው አሁን አሁን ትናንትና ከስንት ሀገር ነው ተሰባስቦ በከስብ ሰዓት የመጡት ማለት ነው እና እዚህ መጥተው እነሱ ደግሞ ልክ እንዲ ነው ሆነው ሲቆጡኝ ይሄ ነገር ያምርብሻል ይሄ ነገር ያስጠላብሻል በዚህ መንገድ ሄጂ ሲሉኝ እነሱን ቃል መንቀፍ በጣም ከበደኝ እኔ እንደራሴ ውሳኔ ቢሆን ግን አስር ሽብር ራሱ አስጠው ነበር አስር ብር ማለት ነው ለምን ሚስቱን አግብቶ ትዳሩን ይዞ ቤተሰቦችን እያስፈራራ ስንት ነገር ነበር የኖረው ማለት ነው ግን እኔ እነዛን ሽማግሌዎችና ወንድሜን ማስከፋት ስላልፈለግኩኝ እስኪ ከኔ ይቅር ብዬ ነው የታረቅኩበት ማለት ነው እኔስ በቀላል ተመልሻ ያለሁኝ አልሐምዱሊላህ መጀመሪያም ቢሆን ቀለል ያለች ብርናት የላኩት ያው እንደነገርኳችሁ በፊት ማለት ነው የሁለት ወር ደግሞ ዜ የላኩት ቤት ከዛም ከወጣ ደግሞ ያው ምንም የላኩለት ነገር የለኝም እዝህም መጥቼ ደግሞ ያው እንግዲህ ይህን ትሰጠኛለች አለ ሰጠሁ ማለት ነው እኔ እንዲሁም በሌሎች አይነት ሳየው ብያለሁኝ ብዙዎቹ ግን የአራት ዓመት የአምስት ዓመት አሁን አንድኛይቱ ትናንትና ነው ከትናንት ወዲያ ወርታኛለች የአስራአንድ ዓመት ደሞ ዟን በሱ ቤት ሰርቶ ምን ብሎ እየተረፈውን እንክታርጉ አጠፋፍቶባት ዴምንባ እያለቀሰች ነበር ማለት ነው እና እኔ አልሐምድላ በቅርብ ተመልሻ አለሁኝ አሁንም ደግሞ በአሁን ኑሮ ውድነት የሀምሳ ሽብር ቦታ እንኳን አይገዛም ትታችሁት ማለት ነው ይቅርቤ ብዬ ታርቄበት ማለት ነው እና ያው እንግዲህ ምንም ማለት አይደለም ምንም ማድረግ አይቻልም ማለት ነው እና እንግዲህ እናቴና ልጄ ምን ትላላችሁ ነገር ላይ ማለት ነው ያው እኔ እንግዲህ አረቤት ተንገላትች ነው የኔን ልፋትና እናንተ እንኳን እናንተ ላታቆት ትችላላችሁ ዩቱብ ለሚከታተሉኝ በተለይ አረብ ሀገር የሚኖሩት ስደተኛ ህቶቼ የኔን ልፋት ዲካም ሁሉ ነገር ሊረዱም ይችላሉ እናንተም ግን ያው በማዋራችሁ መልኩ ልትረዱ ትንሽ እንደነሱም ባትሆኑ እናንተ ትንሽ ትንሽ ትረዳላችሁ እያምናለ ወይ እና አሁን ይሄን አምሳ ሽብር ስሰጠው ምን ተሰማችሁ እስኪ ንገሩኝ ንገሩኝ እሺ ሰላሙ አሌይኩም ረመትላ ወበረካቱ እንዴት ናችሁ የቱ ጓደኞቻችን ቤተሰብ እንዴት ናችሁ ሰሞኑን ጠፋ ብዬ ነበር እንግዲህ ዛሬ ብቅ ብያለሁ እንግዲህ እናቴ የልጅነት ባላል ዛሬ በዛሬ ሁለት ተላቃለች ማለት ነው እንግዲህ ልጅነት ነባለ ይማን ታባት ነው ያው ቢሆንም እንት ከዛ ሁለተኛው ነው ሁለተኛው ያው ልጅነት ነው አስራ ምናም አመታቸው ነው ያው እስማው እና እንግዲህ ዛሬው በሁለት ለፍች በቅተዋል እናንተና ይሄን በመሆኑ ለፍች የደረሰበት ምክንያት ከዛሬ ነግራችሁ ነግረናችኋል እሷ በስደት በስራ ላይ እንዳለች እሱም እያገባ እየፈታ ቤተሰብ ሊያካፍል ልታካፍለው የምትችልበት ምክንያት ምንም ነገር የለም ምክንያቱም ቤተሰብ እናቷን አባቷን እኔን እኔን በማሳደግ ላይ ያልዋለ አባቷንም እናቷንም ምንም እያደረገ ስላልጠበቃት እንግዲህ በዱርዬነት መልክ ነው እያገባ እየፈታ ነው እሱም እንግዲህ እያየህም ተሆነ እንግዲህ ይቅርታ ዛሬ እርቅ ፈጥረናል ይቅርታ ብላለሁ እና እንግዲህ ሊደርሰው ይችላል በቃ አምሳ ሽብር እንግዲህ ያው በፍርድ ቤት መልክ ብሄድ አምስት ሰንቲ ባያገኝ በነገራችን ላይ አምስት ሰንቲ ምንም ነገር ያገኝ ምክንያቱም ፊት መጀመሪያ እንደሄደች ቦታ አላት በወጣት የተሰጠችው ቦታ አላት ያንም ቦታ እዛ ቦታ ላይ ሰራበት ብላ አስር ሽብር ልካለታለ ያችን መፈተሻ ናት ብልጥነት ነው እንግዲህ እናንተ መቶ ሺ ምናምን የምትሉ ክሱ ተሆነ እንግዲህ ምንም ማድረግ አይቻል በእኔ ትምህርት መውሰድ ያለባቸው ግን ብዙዎቹ ከኔ ብዙ ትምህርት ተምረና ብለውኛል ወላይ እንዲ ትምህርት መውሰድ ያለባቸው እንግዲህ አሁን ብር የሚያስቀምጣችሁ ባላለን የምትሉ ተሆነ እንግዲህ ወንዶች ቅርታ ልጠይቅ ይችላለሁ አርፍ ባልተወንክ ሚስትህ እዛ እየለፋች አንተም እዚህ እየለፋ ውጤቷን እያገሉበት ጉልበት እያረክተርክ አሪፍ ነው በርቱ በይሄ ህንፃም ትሰራላችሁ አዲስ አበባ ማለት ነው ታወቃችሁበት ግን የስሜት የሚያሸንፋችሁ ከሆነ እዚህም አንተ ሴት እያገባ እሷም እዛ እንትን እያለ የተሆነ እንግዲህ ይሄ በሸሪያው እና እንግዲህ ዛሬ ደስታ ደስታም ስላለ ነው ባከች

እሱን አጠይቁት ምን ምን ሰራህልኝ ከሱ ምንም መልስ አጠይቁ ቤተሰብ ጠይቁ ምን አረገልኝ እስካሁን ብሬላ ኩለተ እስቲ ምን ያረገን ያለው በሉ አሪፍ ላይ ታለ አጥብቀሽ እጅ ቤትሽን ቤት ቤት አዘጋጀልሽ እየጦረ እየጠረ ልጅሽ ታለሽ ልጅ እያሳደጋችሁ ተሆነ አጥብቀሽ እጅ እህቲ ወንድም በርታ እንደዚህ ተሆንክ ግን አንተም ያጠፋህ እሷም እዛ በላይ ላይ እያገባች ተሆነ በአጥሩ መቀንጠሽ ሳለ ኋላ ግድያ የሆነ ለሁሉ መፈናጠር ይሆናል ይሄ ነገር ለሁሉ ቤት ለዘመድ አዝማዱ ይተርፋል እና ዛሬም እኛ ማምሳ ሽብር ነበር በነገራችን ላይ ሸምጋሌዎቹ የእኛ ሽማግሌዎቻችን አባቶቻችን ስጪ ስጪ ክፉን በሩቅ ነው አሉ ክፉን በሩቅ ነው ስጪ ከእኛ ቃላት ትውጭ ሲሉ እንግዲህ ምን ማድረግ አልቻል አምሳ ሺህ ብር ሰጠን እና ናሱም ወደገሩ ሄደ የኛም ወደዝህ እንግዲህ በደስታንትን ብለናል እና በዚህም ትምህርት ነው ምሮ ጉፋን ይዟት አልመሰል ላሽርሽ አሜን አሜን በነገራችን ላይ ኳስ እያየው ስለሆነ ወደዛ ዘወር እያልኩ ነው አይ ኳስ የለም ወደ ቁም ነገሩ ነው እናቴ ደግሞ ስቴ ተሰማትን ስሚ እናታችን ምን ተሰማሽ የ ስም ሺህ ሽብር ሲወጣ እንግዲህ በአሁኑ ኑሮ ውድነት ነው እንጂ በዱሮ ቢሆን ቤት የራሱ ይገዛ ነበር በዱሮ ማለት ነው በአሁኑ ግን ኑሮው ያው ሁሉ ነገር በጣም ውድ ነው እና አምሳ ሽብር ሲወጣ ምን መሰለሽ ምን ተሰማሽ አሁን ትሰለሽ ወይስ ከፋሽ የልጅ ብር ሁሉ ከሰረች ብለሽ ከፋሽ ወይስ ደስ እስኪ ነገር ምንም አልከፋይ አምሳ ሺ ብር ምንም አልመሰለም በጁላን የማይገማ ትገኘ ልየነ ሺ አምሳ ሺ ብር ስለመቶ ብር አልቆጠርኳት ግን ያልሰራበትን ተአምጦ እየገባ እየፈታ በጫቶን እየቃመ መውሰጁ ለእሱ ይነቀው አይጥቀመው ይነቀው እንዲያው ይ ሰድ የቃዩ የከፈኑ መግቢ ይሆን ያው በነገራችን ላይ ዱርዬ ስለሆነ ምንም አረግለታ የእሷ የጉልበቷን የደሟን ነ ወሰደው እና ትሕክነት በርገሟ ይህን ቀበላት አለሁ ሀ አት ሰአት እግሯያበጠ ስንት ወቅ ስንታይነ መግብ እየሰራች ሀያ አራት ሰዓት እንቅልፍ ማራት የሰራችውን ይህ ለሱ ምንም እጅስም ማይሆነው አይጠገው አይጠገቡም እናቶች ይህንን ያያቸው ትምህርቱ ሰዱ እናትና አባት ታለ ተሰሩላችሁ በጣም ወንዲም ተሆነ በጎረቢት በዘመድ እየጠየቃችሁ የተሰራላቸውን በፎቶ እያያችሁ ቤቱን ደስ የሚል ቤት ተሆነ በፎቶ ውት አለዛ የሌላ ቤት እየቀረጠ አንዴ አንዲያኑ እናት የረገመችው አባት የረገመው እርግማናም እኔ የሚለኛል ዲገመው ዲገመው ብሏል